አንድ ሰው በጸሎት በሱባኤ እግዚአብሔርን በሚጠይቅበት ጊዜ ጠላቱን እየተዋጋ ለሚጠፋውም ጥፋቱን ለሚድነውም ድህነቱን እንደሚያገኝ ለራሴ ተስፋ አለኝ። እኛ ስንለፈልፍ ብዙ ሰዎች ከራሳቸው ጋር ይነጋገራሉ፣ ወደ ራሳቸው ይመለሳሉ። አሁን መሬት የተባለው የሰው ልብ ነው። ይህን ሚስጥር ካልገባው እንዴት ሊገባው ይችላል? ከዛ ይታነቃል፣ እሾቁ ያንቀዋል። ከዛ ወደ ቤተክርስቲያን አይሄድ ለዳይሰት ማካተ ይታሰራል። ስለዚህ ዝንብ የራሱ ምሳሌ አለው፣ እንቁላል የራሱ ምሳሌ አለው። ለምሳሌ አሁን እንቁላል ዓለም የምትመስለው እንቁላልን አሳማው እንዴት እንደሚበላ፣ አሳማው እንዴት እንደሚተኛ፣ አሳማው እንዴት እንደሚሰ፣ አሳማው እንዴት እንደሚኖር ምን አይነት እንደሆነ ስለ አሳማ ካላወቀ ስለ ኃጢአተኛ ሰው እንዴት ያውቃል? 2015 ጽንሰቱ ነው ብዬ ተናግሬያለሁ። ይጸነሳል፣ የሰላሙ ጽንስ ይሆናል፣ ይጸነሳል ብያለሁ። አፍሪካ ሀገሮችን ስትመለከቺ መንቃት ጀምሯል። ሀብት አለ፣ እውቀት አለ፣ ጉልበት አለ። እኔ ነብይ ነኝ ይልሻል፣ እኔ ሐዋርያ ነኝ ይልሻል፣ እኔ በመንፈስ ቅዱስ ተሞልቻለሁ ይልሻል። በረሃ ከሆነ ደግሞ ዘንዶ ያመጣል፣ እባብ ያመጣል። ሱዳን ለምን ይነካል ውሃል? ግብፅ ለምን ይነካል ውሃል? በዚህ ምክንያት ብዙ ጠላት መጣ። ከዚህ ውሃ መብራት ማግኘት አለብን። ከዚህ ውሃ ውስጥ አሳ ማግኘት አለብን። ከዚህ ውሃ ውስጥ መስኖ ማግኘት አለብን። ስለዚህ 2015 እና 2016 ካልደፈረሰ ስለማይጠራ መብቱን ለማስከበር ሰዎች ሁሉ ተነሱ። አሁን ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁን? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ እንግዲህ እንደተለመደው ከሱባኤ መልስ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን በስቱዲዮአችን ጋብዘንላችኋል። አዲስ ነገር ምን አለ? ከሱባኤ ያለውጡም ወይ አባታችን ብላችሁ በሚዲያችን ኮሜንት ጽፋችሁ በጠየቃችሁት መሰረት እነሆ አዲስ ነገርን ልናስቀኛችሁ እንዲሁም ደግሞ አዳዲስ ነገሮች እናስደምጣችሁ ተገኝተናል። እንድትከታተሉና አብራችሁ እንድትቆዩ በአክብሮት እንጋብዛለን። አባታችን በቅድሚያ እንኳን ደህና መጡ። ከሱባኤ መልስ እንግዲህ አብዛኛው ምእመን ናፍቆታል፣ እንኳን ደህና መጡ እንላለን። እንኳን ደህና ቆያችሁኝ። ሁላችሁም በእግዚአብሔር ፈቃድና ቸርነት ሁላችንም እንደያቅማችን ሱባኤውን ጨርሰን የተገናኘ ነው። ግማሹ ከአንድ እስከ 14 27 ሱባኤ ይዟል። ግማሹ ደግሞ ከአንድ እስከ 21 3 ሱባኤ ይዟል። ስለዚህ ሁሉም በየ እንደተሰጠው በየችሎታው እንደተሰጠው ሲጸልይ ከርሟል። ስለዚህ እግዚአብሔር በሰላም አጀምሮ በሰላም ስለዋጣንና በሰላም ስለተገናኘን እግዚአብሔር የተመሰገነ ይሁን። እንኳን ደህና ቆያችሁ ይላል። አሚን። ያው እንግዲህ እኛም አብዛኛው ምእመን እንደተለመደው ከሱባኤ መልስ የሚጠብቀው ነገር አለ፣ መልእክት ይጠብቃል፣ የሚጠብቁት አዳዲስ ነገር አለና እነዛንም አዳዲስ ነገሮች ደግሞ ባስተላለፉት የቀጥታ ስርጭት ተመልክቷል አብዛኛው ምእመን። ያው እንግዲህ በመጀመሪያ እኛም ከሱባኤ እንኳን ደህና መጡ ካልን ዘንዳ ሱባኤ እንዴት ነበር? እንዴት አሳለፉት? ለሁሉም እግዚአብሔር የተመሰገነ ይሁን። ሰው ያስባል፣ እግዚአብሔር ይፈጽማል።
እንደ እግዚአብሔር ሁሉን ያስችላል እንደ ሰው ምኞት እንደ ሰው ሐሳብ እንደ ሰው ፍላጎት ግን የሚከናወን ነገር የለም እኔም አስቤ የገባሁት የነበረው 27 ነው የተለመደውም እንደዛ ነው በህማማት በጌታ ህማም በጌታ ስቃይ በህማማት በየአመቱ ለአንድ ሳምንት ሰባት ቀን ለአንድ ሱባኤ እስከ ቅዳሜ ሾር ድረስ ይዛለሁ ከሆሳና ጀምሮ በፍልሰታ ደግሞ ከአንድ እስከ 14 ሁለት ሰባት ሁለት ሱባኤ ይዛለሁ እግዚአብሔር ሲፈቅድልኝ ደግሞ እወጣለሁ ማለት ነው ዘንድሮ ግን ሁለቱን ሱባኤ ስጨርስ ብዙ ፈተናዎች ብዙ ችግሮች ብዙ መከራዎች በሀገራችን ላይ ስላሉ ይሄ ነገር እግዚአብሔር ለነብዩ ዳንኤል 3 ሱባኤ 21 ቀን እንደ ጸለየ ይናገራል ትንቢተ ዳንኤል ምዕራፍ 9 10 بنመለከት ነብዩ ዳንኤል እንጀራም አልበላሁም ውሃም አልጠጣሁም ማለፊያ ነገርም አልቀመስኩምና ስለዚህ 21 ቀን 3 7 እንደ ጸለየ እንደ ለመነ እግዚአብሔርም ደግሞ ልመናውን ሰምቶ ተስፋ እንደሰጠው አንብበናል እናውቀዋለን እኔም እግዚአብሔር ሆይ እቺን 3 7 እንደ አባቶቼ 3 7 በመዋላ ለኢትዮጵያ ተስፋ ቢሆን በየኖ የጸለይኩት ለሚጠፋውም ጥፋቱን ለሚድነውም ድህነቱን እንደሚያገኝ ለራሴ ተስፋ አለኝ ለሚመለስም ሁሉ ተስፋው ቅርብ ነው እግዚአብሔር ሩቅ አይደለም ቅርብ ነው ሱባኤ ሲባል ሁለተኛው አንዱ የማህበር ሱባኤ ነው የማህበር ሱባኤ እንግዲህ ከእግዚአብሔር ጋር የምትነጋገርበት አለ ለምሳሌ ሳታቱ ኪዳኑ ቅዳሴው የሰርክ ጸሎቱ በዚህን ጊዜ በማህበር ከእግዚአብሔር ጋር መነጋገር ነው ከዛ ወጣ ግን ስትይ አረፈ ስትይ ከቤተ ሰግባ ወሬ አለ መስማት አለ መናገር አለ ሁሉ ነገር አለ ማለት ነው በዛሽ በትርፍ ሰዓት እዛው ማህበር ላይ ሆነው ብዙ ሆነው ያወራሉ ይነጋገራሉ የግድ ነው ወይ ጓደኛው ጋር ሆነ ወይ ከቤተ ሰው ጋር ሆነ ሱባ ዘጋ በማህበር የተያዘ ሱባይ ቁጭ ስንል ምናወራ ምን ሰማው ምን አይው ነገር ሊኖር ይችላል ማለት ብቻ ሱባይ ሲሆን ግን ምንም የምታየው ነገር የለም የምታነጋገረው ነገር የለም የምትሰሚው ነገር የለም በቃ ሌሊትም ቀንም ጠዋትም ማታም 21 ቀን በሙሉ ግራችን እጃችን አይናችን ልባችን ሁሉ ምናው የለም ምን ሰማያለ ምናነጋገረው ዘይል ግን ከዚህ ጋር ይቅርታ አባታችን ከሱባይ አይነቶች ጋር ስናነሳ አንድ አንድ ነገር አብሮ ይነሳል አርምሞ የሚባለው ነገር አብሮ የሚጠቃለል ነውና አርምሞ ምን ማለት ነው አርምሞ ትግስት ነው መታገስ ነው አርምሞ መታገስ ነው ይሄ በማህበርም ላለው ሱባኤ በግልም ላለው ሱባኤ ነው ለሁለቱም ያገለግላል
ካልታገሽ እዛ በማህበርም ያሹ ጸሎት ውስጥ ካልታገሽ ሱባኤውን ለታቋረጭ ትቻለሽ ወይንም ወደ ሌላ ነገር አው ከማየትም ከመስማትም አይን ይጾም ጀሮ ይጾም ሁሉ ነገር ነው የሚጾም ጾም እህል ውሃ ብቻ አይደል ስለዚህ ሁሉ ነገር ግን ይሄ አርምሞ ለሁሉም ስለሆነ ነው ያ ሚሰጋው አንድ ሰው በሩን ዘግቶ ወይ ዋሻ ገብቶ ወይ በሩን ዘግቶ በብቻው በጸሎት በሚመጣበት ጊዜ ሁለት ነገር ይመጣበታል አንደኛው ሐሴት ይመጣበታል ያን ጊዜ ከፍቶ እንዳይሄድ ያስፈልጋል አንዳንድ ጊዜ ደግሞ የሚያሳዝን የሚያስተግዝ የሚያስተኛ ነገር ኮታታ ኮታቱ ተቀላላ ይመጣና የሚያስተግዝ ነገር ያመጣል ይሄ ሁሉ ለምንድን ነው እዛ ውስጥ አንድ ሰው በጸሎት በሱባኤ እግዚአብሔርን በሚጠይቅበት ጊዜ ጣላቱን እየተዋጋ ነው ኢየሱስ ሆይ አንተ እግዚአብሔር ይሄው እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለ ያለ ጊዜ ልታጠፋኝ ለምን መጣ ያለ ጊዜ አታጥፋኝ እንግዲህ አንቺ ከኢየሱስ ክርስቶስ ጋራ ከፈጠረሽ ከፈጣሪሽ ከአምላክሽ ጋራ ጥሩ ግንኙነት በሚኖርሽ ጊዜ ለሱ ውጋት ለሱ ሰዓት ነው ለሱ መቅሰፍት ነው ስለዚህ ግድ መከላከል አለበት አይደለ ለምሳሌ ጌታን ሲፈትነው ሰይጣን ትልቅ ተራራ ላይ ወሰደው ይላል በዛ ተራራ ላይ አቆመውና የዓለምን ነገስታት የሚብለጨለጩበትን የዓለምን ኮተት የዚህን ዓለም ጠቅላላ በቅጽበት አሳየው ይላል አንድ ወድቀ በሰግድልኝ ይሄን ሁሉ ሰጣለሁ አለ ለአምላክ ለእግዚአብሔር ስገድ እንጂ ላንተ ለሰይጣን ይስገድ የሚል አልተጻፈም ስለዚህ ለአምላክ ስገድ ነው የተጻፈው እንግዲህ ለፈጠረው አምላክ ማለት ነው ያንን ሰብስቦ ኮተት ያመጣው ለፈጠረው ያን ዓለም እኮ ያቋል እግዚአብሔር ያን ብልጭ ልጅውን ዓለም የፈጠረው የሰራውን ዓለም በሙሉ ያቋል ያንን ግን በነገስታት ቅርጽ አውርጎ አሳየው ታዲያ እንግዲህ ለኢየሱስ ክርስቶስ ይሄን ፈተና ካመጣ ሰዎች በሚጾሙ በሚጸልዩበት አርምሞ በሚይዙበት ጊዜ ምን ያህል እንደሚፈተኑ ማለት ነው ምን ያህል እንደሚፈተኑ ምን ያህል ያንን ፈተና እንደሚያመጣባቸው በረሃ ከሆነ ደግሞ ዘንዶ ያመጣል እባብ ያመጣል ትልቅ አይጥ ትልቅ ጋን ተሸክማ ተመጣል ያንን አይቶ በርግጎ እንዲወጣ ነው ውይ ዘንዶ መጣብኝ ብሎ ጥሎ እንዲወጣ እባብ መጣብኝ አይጥ መጣብኝ ብሎ ጥሎ እንዲወጣ የሚደክመው ሰይጣን ማለት ስለዚህ አርምሞ መታገስ አርምሞ የመላእክት ነው አርምሞ የሰው ነው አርምሞ ትዕግስት ነው ይህን ሁሉ ካለፈ ነው እንግዲህ አንዳንዶች ደግሞ በውጭም ሆኖ ዓለም ውስጥም የተኖረ አርምሞ የሚባለውን ህይወት መኖር እንደሚቻል ይናገራሉ በዓለማዊነት አርምሞ የለም በዓለማዊነት አርምሞ ቢኖር እንኳን በበሽታ ነው ዝም የሚሉ ሰዎች አሉ አይደለ? የማይናገሩ የማይጋገሩ ሰዎች ታመው ቀውሰው ወይም እንደዚህ ሊሆኑ ይችላሉ። ዓለማዊነት በዓለም ግን በአርምሞ የሚኖሩ መምህራን፣ ሊቃውንት፣ አባቶች ትርህምት ይባላል። ትርህምት ማለት ከሚስቱ ጋር እየኖረ ከባሏ ጋር እየኖረች በቤተክርስቲያን እየኖሩ በገዳማት እየኖሩ በትርህምት በጾም በጸሎት ከእግዚአብሔር ጋር ብቻ የሚኖሩ ሰዎች አሉ። በህግና በህግ ብቻ መኖር ከቻልሽ
በትርህምት ትኖር ያለሽ ማለት ነው። በትርህምት የሰው መግዣ ነው። ትርህምት የሰው ልጓም ነው። ዓለማዊ የሚያደርኩት ለምሳሌ ዓለማዊ የምንለው ምንድን ነው? የመጀመሪያው ዓለማዊ የሚያሰኘው ጭፈራ ነው። ዳንስ ነው። ዝሙት ነው። ዓለማዊ የሚያሰኘው ሴተኛ ዳሪነት ነው። ጣጭን ሰካራ መሆን ነው። ሱባይን አንስተን ይሄን ያህል አንሸራሸራናል ሐሳባችን እጅግ በጣም ጥሩ ነው። ሱባይን ስናነሳ ግን እርሱን በዋነኝነት ሰው የሚጠብቅበት በዋነኝነት የሚመለከትበት አንድ አንጻር አለ። ይሄም አንጻራዊ ሁኔታ ምንድነው? ካለንበት አሁን ሀገሪቷም ቤተክርስቲያንም ካለችበት ነባራዊ ሁኔታ አንጻር ህዝቡ የሚጠብቀው መልእክት አለ። መልእክት ከአለው ነባራዊ ሁኔታ አንጻር ነው የሚነገረው ወይም የሚታየው ወይም ትንቢት የሚታየው ወይም ደግሞ እግዚአብሔር ይሆናል ብሎ ስላሳየ ነው ትንቢት የሚነገረው መልእክቱ የሚስተላለፈው። እንዴት ነው ሰዎች መረዳት ያለባቸው? ካለው ነባራዊ ሁኔታ አንጻር የሚቀየር አለ የማይቀየር አለ ብሎ ብዙ ሰዎች ይሄን ሐሳብ ሲያንሸራሽሩት ነበርና እንዴት ነው ትንቢት እንትን ሊገለጽ የሚችለው? ግሩም ነው። አዲስ ነገር የለም ይላል መጽሐፍ ቅዱስ። አዲስ ነገር የለም። አዲስ ነገር ከሌለ ደግሞ የነበረው ማወቅ ነው። እንዴት ይነገር ነበር? ምን ይባል ነበር? እንዴት ይፈጸም ነበር? ሁሉ መጽሐፍ ቅዱሳዊ ነው። ጥንት በነቢያት የተነገረው ዓለም እስኪያልፍ ድረስ ይፈጸማል። በቅዱሳን ሐዋርያት በአዲስ ኪዳን የተነገረው ዓለም እስኪያልፍ ድረስ ይፈጸማል። ለምሳሌ አሁን በትንቢተ ሕዝቅኤል ምዕራፍ 30 ላይ ሰይፍ በግብጽ ይሆናል ሁከት በኢትዮጵያ ይሆናል ይላል። እንግዲህ ያን የተነገረው ግን ሁከቱ አሁንም አለ። ሁከት በኢትዮጵያ ይሆናል የተነገረው ትንቢት እስካሁን እየተፈጸመ ነው ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረው ማስጠንቀቂያ አለ በማቴዎስ ወንጌል ምዕራፍ 24 ላይ ስለ ስደቱ፣ ስለ ጦርነቱ፣ ስለ ስልጣን እኔ ነክስ እኔ ነክስ ብለው እንዴት ዓለምን እንደሚያስጨንቁ ያን እንዳይረሱት ማስተዋወስ ነው የኛ ስራ። አዲስ ነገር የለም። መጽሐፍ ቅዱስ ነው መሰረቱ። ብሉይ ኪዳን አዲስ ኪዳን ነው መሰረቱ። ችግሩ ከዛ የወጡ እየዘባረቁ ያልሆነውን ይሆናል የሆነውን አይሆንም ያሉ ጨለማውን ብርሃን ብርሃኑን ጨለማ የሚያደርጉ አሉ። ያ ትክክል አይደለም። እኛ የተከፈተልን መንገድ ይዘን መሄድ በዛ መንገድ በዛ ልክ ከተረዱት አዎ በነቢያቱ ይሃል በሐዋርያቱ ይሃል የጌታ ማስጠንቀቂያ ይሃል ብለው ካዩት ምንም የሚቸግር ነገር የለም። አይቸግርም። አዎ መጽሐፍ ቅዱስ ላይ ካለ ትንቢት መናገሩ ለምን አስፈልገው? ወይም እንደ የሚመጡት ሐሳቦች የሚመጡት ነገሮች ይሄን ተጠንቀቁ ማለቱ አስፈልጊነቱ ምንድነው? ምን ላይ ነው የሚሉ ሐሳቦችም አይጠፉም። እንደዛማ ለማለት እረኛ በጎችን አንድ ቀን አብልቼና ውሃ ጠጥቼ አጉራቸው ለኑር የሚል የለም። በጎቹ በየቀኑ ውሃ ይፈልጋሉ። በየቀኑ ምግብ ይፈልጋሉ። በየቀኑ ከበረታቸው መውጣት አለባቸው። እንደዛ ካልሆነ የአብርሃም በጎች እስካሁን የሉም ማለት ነው። የጌታ ኢየሱስ ክርስቶስ በጎች እስካሁን የሉም ማለት ነው። የሊቃውንቱ በጎች እስካሁን የሉም ማለት ነው።
እንደዛ ከሆነ የነቢያቱ ትምህርት ብቻ ይበቃናል የሐዋርያቱ ትምህርት ብቻ ይበቃናል የጌታ ኢየሱስ ክርስቶስ ቃል ብቻ ይበቃናል ስለዚህ አሁን አስተዋሽ አያስፈልግ እረኛ ያስፈልግ አስተማሪ ያስፈልግ ዘማሪ ያስፈልግ እዙስት የገቡ ሰዎች በጣም ተሳስተዋል ከባሽ ለምሳሌ ጾሙ ሲባሉ አይ ኢየሱስ ለኛ ጾሞልናል ይላሉ ጸልዩ ሲባሉ አይ ምጸሎት አያድነንም ኢየሱስ ቸርነነው የሚያድነን ይላሉ ተማሩ ሲባል አይ ኢየሱስ አስተምሯል በቃ ቃሉ ይሄ ነው ይላሉ ስለዚህ በየለቱ ግን እረኛ እንደሌላቸው በጎች አይቶ አዘነላቸው ይላል በየለቱ እረኛ ያስፈልጋል በየለቱ ትንቢት ያስፈልጋል ለዚህ ነው ቅዱስ ጳውሎስ ትንቢትን አትናቁ መንፈስን አታርክሱ አየሽ ትንቢት የሚናገር ሰው ማህበሩን ያንጻል ይላል ገባሽ እና ተመለሱ ነው እንጂ ስንመለስ ወዴት ነው የምንመለስ? ወደ እግዚአብሔር ነው። ሁል ጊዜ ሰዎች ይረሳሉ። በተለይም ደግሞ ክፉ ነገር ካልገጠማቸው ወደ መንበርከክ አይሄዱ። እግዚአብሔር ግን ሁሌ ችግር ሲገጥምሽ እንድትመጭ ብቻ አይደለም የሚፈልገው። ደስ ሲልሽም መምጣት አለብሽ። ሲከፋሽም መምጣት አለብሽ። ሐዘንና ደስታ ጨለማና ብርሃን በዛ ዓለም ላይ እየተፈራረቀ ነው የሚኖር ደግሞም ትውልዱ እየሞተ እየተተካ እየተሞተ እየተተካ ያ ትውልድ ያባቶች ሃይማኖት ይሄ ነው ያባቶች ስርዓት ይሄ ነው መንገዱ ይሄ ነው እያለ እግዚአብሔር በየጊዜው መምህር ያስነሳል አስተማሪ ያስነሳል ነብይ ያስነሳል መልእክተኛ ያስነሳል ሁሉ እኔ አሁን ወድጄ ተነሳው ራስ ይፈልግ የኔ ተነሳ ራስየን ነብይ ማድረግ አልችልም ሐዋርያ ማድረግ አልችልም መልእክተኛ ማድረግ አልችልም ራስየን አልችልም ብዙዎቹ የተሳሳቱት ለዚህ ነው እኔ ነብይ ነኝ ይልሻል እኔ ሐዋርያ ነኝ ይልሻል እኔ በመንፈስ ቅዱስ ተሞልቻለሁ ይልሻል እንዴ እግዚአብሔር ያልሞላው ሰይጣን ይሞላዋል ሰይጣን ያልሞላውን እግዚአብሔር ይሞላዋል ሁለት ሞያ አለ በሰይጣን መንፈስ ተሞልቶ የሚኖር ሰው አለ እዛ ዓለም ላይ በእግዚአብሔር መንፈስ ተሞልቶ የሚኖር ሰው አለ አቅረብኩ ለከ እሳተ ወማይ ደይ እዲያከ አበዘ ፈቀድከ ነው እሳትና ውሃ አቀረብኩልህ ወደ መረጥከው ወደ ወደድከው ጂንስ ደድ ነው አንድ ሰው መምረጥ አለበት የጨለማው አበጋዝ የጨለማው ገዢ የጨለማው ነብይ የጨለማው ዋቂ የጨለማው ፈራጅ የጨለማው ሰባኪ አለ እውነትን አስመስሎ የሚኖር ማለት ብርሃኑ ግን አንድ ነው እኔ ወደ ዓለም መጥቻለሁ የዓለም ብርሃን ነኝ ይላል የዓለም ብርሃን ኢየሱስ ክርስቶስ ነው። በእግዚአብሔር መንፈስ የሚጓዘው ሁል ጊዜ ከመንገዱ አዲዱን ሲስል አዲዱን ስታል ተመለስ የሚል ተናጋሪ ይልክለታል። አስተማሪ ይልክለታል። መካሪ ይልክለታል። እኛ ስንለፈልፍ ብዙ ሰዎች ከራሳቸው ጋር ይነጋገራሉ። ወደ ራሳቸው ይመለሳሉ። ይሄንን ነው መንገድ ማድረግ ያለብን ማለት ነው። ملكه ስለተናገሩት ስላስተላለፉት ለህዝቡ ስለተናገሩት መልእክት ነውና በዛ መልእክት ውስጥ እንግዲህ የምንመለከተው ስለ እንቁላል ስለ ዶሮ ፍየል እንዲሁም ዝንብ እንዲሁም አሳማ መልእክት በዛ መልኩ ነው ያስተላለፉትና አባብዛኛው ህዝቡ እንደ እንቆ ቅድሽ ነው ይሄን ነገር የሚመለከተው በራሱ መንገድ የሚፈታዋል ግን ሁሉም ሰው በራሱ መንገድ መፍታቱ ችግር ሊያመጣ አይችልም ወይ እርሶ ይሄን ነገር እንዴት ያብራሩታል አባብዛኛው ሰው ማብራሪያውን ይፈልጋልና
ፍንጭ እንኳን ቢሰጡን የሚሉ ማይጠፉም ይሄንን ነገር እስቲ ለተመረካቾቻችን ያስረዱልን አባታችን በጣም ጥሩ ነው እንግዲህ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ ቅዱሳን ሐዋርያት ሚስጥር ማወቅ ተሰጥቷችኋል ሚስጥር ማወቅ ተሰጥቷችኋል ሌላው ግን በምሳሌ ይማራል ምሳሌዎቹ በጣም ብዙ ናቸው ጌታ ኢየሱስ ክርስቶስ ያስተማረባቸው ምሳሌዎች ለምሳሌ ለበል የመጀመሪያው ዘሪ ሊዘራ ወጣል ሲዘራ በአራት ቦታ ወደቃል አንዱን ነው የሚናገረው ግን አንደኛው የመጀመሪያው ዘር በአስፋልት ላይ ወደቃል ሁለተኛው በጭንጫ ላይ ወደቃል ሶስተኛው በሾክ ውስጥ ወደቃል አራተኛው በመልካም መሬት ላይ ወደቃል ይሄ ሁሉ የሰው ልብ ነው ስለ አንድ ነገር ነው የሚያወራው አሁን መሬት የተባለው የሰው ልብ ነው ይሄን ሚስጥር ካልገባው እንዴት ሊገባው ይችላል ለሐዋርያት እንኳን በጊዜው ሚስጥር ማወቅ ተሰጥቷቸዋል ብሏቸው ተርጉምልን ጌታ ወይ ምን ማለት ነው ነው ያሉ ዘሩ የእግዚአብሔር ቃል ነው አለ ገበሬዎቹ እናንተ ናችሁ ሐዋርያትን አለ ያ ግን የሰው ልብ አራት አይነት ነው አለ አየሽ አስፋልት የተባለው ሰሚ ብቻ ነው ማስተዋል የማይችል ሰው ነው አጋንንት ከልብ ውስጥ ይወስዱበታል የተማረውን አለ ከዛ ደግሞ ንቀጠለና በጭንጫ ላይ ያለው የሰው ልብ ነው ግን ወዲያው ያምናሉ ወዲያው ፈተና ሲመጣ ደግሞ ይክዱኛል ሶስተኛው ደግሞ እሾክ አለ እሾክ አጋንንት ነው አለ አሁን አጋንንቱ እሾክ ነው ያለው እሱ ምሳሌ የሰጠው የሰው ልብ ነው ግን ያ የሰው ልብ ያ ለጊዜው ያምናል አለ ግን በኋላ በዛ ዓለም ሀብት ዝሙት መብል መጠጥ በቃ ይያዛል ከዛ ይታነቃል እሾኩ ያንቀዋል ከዛ ወደ ቤተክርስቲያን አይሄድ ለዳይሰት ማቃጠ ይታሰራል ሶስቱን ፍሬ አልሰጠም እዛ መሬት ላይ መልካም መሬት ላይ ወደቀው ግን 30 60 100 አፈራል 30 ህጋውያን ናቸው ባልና ሚስት ናቸው 60 ህድግ ወመነነው ሚስቱን ባሉን ባሏን ልጆቹን ንብረት ዓለም ጥሎ ይሄደው 100 በሰማዕትነት እንደነ ቅዱስ ጊዮርጊስ እንደነ ቅዱስ እስጢፋኖስ ተቀጥቅጦ ደሙን ያፈሰሰው ባለ 100 አይ እንደዚህ ነው ምሳሌው ሲነግራቸው እና እርሻው ዓለም ነው አለ ዓለም ማለት ሰው ነው ሰው የእግዚአብሔር ቃል የሚዘራበት ሰው ነው ሌላው ደግሞ ዶሮዋ ናት ዶሮዋ ኢየሩሳሌም ስንት ጊዜ ሰበስበሽ አድነሽ ዘንድ መጣው ዶሮ ጫጭቾቿን እንደምሰበስብ እኔም አንቺን ሰበስብ ዘንድ መጣዋል አሁን ኢየሩሳሌም እንዴት እንደመሰላት ተመልከ ዶሮ ጫጭቾቿን እንደምትሰበስብ ብሎ በዶሮ ምሳሌ ነገራቸው ከዛ ደግሞ ሀጣንና ጻድቃንን አመጣ ዋጣሪ በጠጋም አለ ዲ ሀጣን በግራ ይቆማሉ ጻድቃን በቀኝ ይቆማሉ አለና በግራ የሚቆሙት በፍየል ይመስላሉ በቀኝ የሚቆሙት ደግሞ በበግ ይመስላሉ በጉን ምሳሌ አመጣ አሳማውን ደግሞ በማቴዎስ ወንጌል አመጣ እንቋቹን በእራያዎች ፊት እንዳትጥሉ ተጠንቀቋል ያ እራያ አሳማ ነው ገባ ስለዚህ አሳማው አለ ምሳሌ ሆኗል ውሾቹ አሉ ምሳሌ ሆኗል የነዌ ውሾች ይላል የሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ የነዌ ውሾች አላዛረ ነገር ይረሱ ነበር ሌላ ብዙ ምሳሌዎች ለውሾቹ ተሰጥቷል በብዙ መጽሐፍ ቅዱስ ውስጥ
لو شو كات تستوي تقدسون نك لا لو كسوي سجاي عندني ناتستوا له النان قديه بوشية تمثل له بفرس يتمثل له بحية يتمثل له لما سالي جيت على يسوع كرزوس ورجيرسالين سمتا بحية تكمدو متى منو بحية تكمدا أحيوان لمن فلقات انقدر ايه كله بمثالينو كن مدير دكات مالتين لازم زنب دمو انقدر بيوتوستي قبل هيدا لا ايش زنب طلعتنو بلاش حتى بررو من يتا بيتي قبل صالوني قبل مقب سيقرق ليوني ميجر مكون نانتا يجرما زنب زنب انقدر وستاوينو مالت كساو قاري مينور زنبالة مالت تقللو يالنو يما ينور زنبالة تقبابتو مينور كن كوداج طلعت متنك كاسفلك وداج مسلو طلعت يمي هونال لمسالي زنبوا سو ميتا تاور غوتس تقبالي شادل وتتوس تقبالي شادل كاقن يد كن السوا زنبوا اندات قبا من يارا قالو يوتتون يقا السر كدين اندي منم بلا تتعرفا ويباكو بايا سيكت يرغو زنبي بالالا يدل انقدي قنا تتطع ماشو اهون زنبي قبابتن يرغو تتجالش من دارا جوال يو مدفاتنا اهوتو مدفات يكلي قارو نكرنو اسو نو جنكرو هيا ارغوست زنب كقبا اهوتو مدفان دينا هون نقرات اشارل باند زنب مكنيات باند زنب مكنيات متاكون سونات ميوانشن ارغو دفاش ويدا مولا متاكا جن زبيلا شوان سلازي زنب يراسو مسالي اللو انقلال يراسو مسالي اللو لمسالي هون انقلال عالم متمثل انقلال هاي للا عالم متمثل وانقلال عالم متمثل وانقلال جين اهون اني هالكوت ياد سباب الرسيك كفت يدرو انقلال يركسال كيش هزاقاجونو انقلالو مياج انقلالو باتن كاي كالي ازوت ادغان ادل يسبر يسبر انقلال يسبر باتن كاي كايا شو غير قاقوت يوننا دورو يوان يتنيا وشا باتن صبرو مغلاغل نو وي باتن كاي يزو مقويت مرجو يتاوقا نو اه سلازي እንግዲህ እንቁላሉ ይታፈሳል ችግር የለም ግን እንዳይሰበ መጠበቅ ያስፈልጋልና ስለዚህ እሚወስደን እነዚህ ሁሉ አሳማውም ፍየሉም በጉም ዶሮውም እንቁላሉም እሚወስደን መጽሐፍ ቅዱስ ውስጥ ነው አሁን እኔ ትርጉሙን በቀጥታ እንዲህ ነው በእናገር نفاس مالته ما يتاي ما يتشبط سو ما ياوقو نغر مالته نفاس ده مندنو بينغر شجرو مندنو بلنا اياوقو ما يتي يقاوا امياقو انقلال نو اسو مياقو انقلال اسو مياقو دورو ترغمو بينغر اسو مياقو اسامان اسو مياقو فيل اسو مياقو باغ نو بباغو بباغو كالاوقا بفيلو كالاوقا ቢነገሩ ምገው አይገበው ማየ ነፋስ ወደ ምራብ ወደ ሰሜን ይነፍሳል ተጨብጦ ያውቃል በጌታ ኢየሱስ ክርስቶስ ስለምድራዊ ነገር ሳስተምራችሁ ካላወቃችሁ ካልገባችሁ ስለሰማያዊ ነገር ብነግራችሁ እንዴት ልታውቁት ይችላልላችሁ አለ ለዚህ ነው እኮ ዘሩን ያመጣ ለዚህ ነው መሬቱን ያመጣ ለዚህ እኮ ነው
ለምሳሌ እርሽዋ መጣ ጌታ ኢየሱስ ክርስቶስ ድሪያ የሴቶች ድሪያ አይደለም ይለብሱ ድሪያ መጣ ምሳሌ አርጎ እኮ ነው ድሪያ ቢጠፋባት አለ ቀሚሷ ቢጠፋባት እሺ ከዛ ከፈሪሳ እርሾ ተጠበቁ ሐዋርያት አልገባቸው እንደዚህ ሲላች እርሾ እንጀራ ሰላል ያዝን ነው አሉ አይ እና አንድ ሰው በሚበላው በሚጠጣው በሚለብሰው ነው የሚነገረው በሚያውቀው ነው ምድርን የሚያውቀ ነው ሰማይን የሚያውቀ ነው የሚበላውን የሚጠጣውን የሚተኛውን ደሞ ምሳሌዎቹ ተነግረዋል ለምሳሌ ለውዘን አሳማ የምን ማደሪያ መጽሐፍ ቅዱስ ውስጥ የምን ማደሪያ አዎ ጌታው አለ ጊዜያችን አጣጥፋን ወደ ነዚ አሳማዎች ሄደ ወደ ነዝራዎች ሄደን እንድናደር ፈቀደልናል 2000 አሳማ ሄደው ሲዘምሩበት ተጣድፎ ባህር ገባ ይላል ለምን ማደሪያ ፈቀደው ሲባል ጌታ ኢየሱስ ክርስቶስ የተፈቀደው አሳማውን ለአጋንንት ማደሪያ ነው አሳማው እንዴት እንደሚበላ አሳማው እንዴት እንደሚተኛ አሳማው እንዴት እንደሚሳ አሳማው እንዴት እንደሚኖር ምን አይነት እንደሆነ ስለ አሳማ ካላወቀ ስለ ኃጢያተኛ ሰው እንዴት ያውቃል የማይሰሙ አሳማዎች የማያዩ አሳማዎች የማይሰሙ ፍየሎች የማይሰሙ የማያዩ ፍየሎች በውሃ ጥም ያለቃሉ ውሃ ምንድነው ህይወት አይደል እንዴ ውሃ ከሌለ ቆይ ወጥ የለ ውሃ ነው ህይወት ነው እንግዲህ በውሃ ጥም ያለቃሉ ፍየል የምን ምሳሌ ነው በቤት ነው እንዴ የሃጣን በግራንድ ፍየል በግራንድ የምትቆም የሃጣንተኛ ምሳሌ ነው ስለዚህ እነኚህ ማይሰሙ ሰዎች ማያስተውሉ ሰዎች ይህወቱ አከይት አምጥተው ይድናሉ አዎ ከዚህ ከትንቢት ጋራ ደግሞ አያይዘን ስናነሳ እንግዲህ አብዛኛው ጊዜ የሚነሱ ሐሳቦች አሉ አሁን ላይም እየተነሱ ያሉ ሐሳቦች ማለት ነውና የ2015 ትንቢትን ያው ያለፈ ያለ አመት ቢሆንም እንግዲህ 2015 ላይ የኢትዮጵያ ትንሳኤ ወጋገን የሚታይበት ጊዜ ነው ብለው መልእክት እንዳስተላለፉ የሚታወስ ነውና ብዙዎች ጥያቄ ሆነባቸው ደግሞ አሁን ካስተላለፉት ትንቢት ጋር ሲያያዝ ይብስ 2016 ያለው ነገር የከፋ እንደሚሆን ነው እና ይሄ ነገር አይጻረዝም ወይ ከዛኛው ጋራ የሚሉ ሐሳቦች እየተነሱ ነው እንዴት መለከቱታል ይሄን ሐሳብ 2015 ጽንሰቱ ነው ወብየ ተናግሯል ይጸነሳል የሰላሙ ጽንስ ይሆናል ይጸነሳል በያሉ እንግዲህ ማየን ነው አልተጸነሰ አሁን አፍሪካ ውስጥ አፍሪካ ሀገሮችን ስትመለከቺ መንቀት ጀምሯል ዴ አብቃለ ውቀት አለ ጉልበት አለ እንዴነ ለምን እንደው የነጮች ተገዥ ሆነን ምን ኖረው ምንድነው የጎደለ ማለት ከጀመረ የሰላሙ ጽንስ ጀምሯል ማለት እስከዛሬ ለምሳሌ አባይ ውሃው ማለት ነው አባይ ውሃው ዘብሎ ይፈሳል ለኢትዮጵያ ምንም ጥቅም አልሰጠም አፍላቂ ነው የኢትዮጵያ ምንጭ ነው ግን ከኢትዮጵያ ይፈልቃል ዓለምን ያደርሳል አፈሩን ግንዱን እየጠረገ ይወስዳል መች ተጠቀመበት ወደ ራስሽ ስትመጪ ግን ዴ ከዚህ ውሃ መብራት ማግኘት አለብን ከዚህ ውሃ ውስጥ አሳ ማግኘት አለብን ከዚህ ውሃ ውስጥ መስኖ ማግኘት አለብን ሶስት ነገር ወለደ አባይ አሁን ባገሩ አሳ ይለቀምበታል መስኖ ይዘራበታል
ለኢትዮጵያ ብርሃን ሰጥቷል ገባሽ ስንነቃ ነው መንቃትም የዚ ታዲያ ስንነቃ ጦርነት መጣኩ ዴ ሱዳን ለምን ይነካሉዋል ግብጽ ለምን ይነካሉዋል በዚህ ምክንያት ብዙ ጠላት መጣ ካልደፈረሰ አይጠራም ስንነቃ ተጠቀምነህ መብት አለናል ስንነቃ መብት አለናል አሁን መብራቱ መጠቀም ጀምረናል ስለዚህ 2015 እና 2016 ካልደፈረሰ ስለማይጠራ መብቱን ለማስከበር ሰዎች ሁሉ ተነሱ አሁን በአለም ላይ በራሻ ያለው ጦርን በአሜሪካ ያለው በፈረንሳይ ያለው በአፍሪካ ያለው በኢትዮጵያ ያለው ሁሉም የተነሳው ለምን ሌሎች በእኔ ጭንቅላት ሌሎች በእኔ ጉልበት ሌሎች በእኔ ሀብት ሌሎች በእኔ ንብረት ለምን ይጠቀማሉ የሚል ባለመብት ተነሳ መሳሪያ ያለው መሳሪያውን አነሳ ጉልበት ያለው ጉልበቱን አነሳ እውቀት ያለው እውቀቱን አነሳ ጸሎት ያለው መስቀሉን አነሳ ይጸልያ ሁሉም በየበኩሉ ወደ ስራው ገብቷል ግን ወደ አንድ ሲመጣ ሲደመር ብርሃኑ ይበራል አይደለ ችቦ የብዙ ስብስብ ነው አንድ እንጨት እኮ ነው ብዙ እንጨቶች ግን ችቦ ሆነ አይደለ አንድ አንድ እንጨት መቶ ችቦ ሆነ ያ መብቱን ከጠየቀ እና እኩል መብት ካለው አንድ ላይ ሆኖ ምን ይሆናል? ችቦ ይሆናል። ገብቶሽ? የሰላም ጽንስ ማለት ይሄ ነው። ተኝቶ መታረድ አይደለም የሰላም ጽንስ። ሀብቱን መነጠቅ አይደለም የሰላም ጽንስ። በሀብቱ መጠቀም ሀብት አለኝ ንብረት አለኝ አገር አለኝ ወገን አለኝ ብሎ ሲነሳ ሲገባው ነው። አሁን ለምሳሌ በአገራችን ልበል እንደ አገራችን ኢትዮጵያ ውስጥ አማራ ነኝ አለ ኦሮሞ ነኝ አለ ትግሬ ነኝ አለ ጉራጌ ነኝ አለ ሀዲያ ነኝ አለ ከምባታ ነኝ አለ ሁሉም አሁን ወደ አንድ ሲጠቃለል ኢትዮጵያዊ ነው አሁን ለየጎሳው ነው የሚጨፍረው አሁን ለየጎሳው ነው የሚፈልገው ገብቶሻል ይሄ አሁን ዘረኝነቱ ጎሰኝነቱ ሲወጣ በዛም ያለው እንጨት አንድ ላይ ይሰበሰብና የኢትዮጵያ ችቦ ይሆናል በቃ ይገባዋል ነው መልካም ከመልክቶት ጋር በተያያዘ ለሀገር ለባለስልጣናት እንዲሁም ደግሞ በተለይ ለጳጳሳት ያነሱት ሐሳብ አለና ይሄ ነገር ለተፈጻሚነት ሊኖረው ይገባል ይላሉ በጣም ጥሩ ነው እንግዲህ እነዚህ ከ12 እስከ 15 የሚደርሱ ሊቃነ ጳጳሳት በኢትዮጵያ ተመርጠዋል ሃይማኖቱን እንዲጠብቁ የመከራውን ሰዓት እንዲያጠፉ ለሰባት ቀን በደብረ ሊባኖስ ገዳም ጸልየው የመከራውን ሰዓት እንዲያጠፉ ምልክት ይሰጣቸዋል ካደረጉት ማለት ነው ካደረጉት የሚያስገድዳቸው የለም ነከሌና ነከሌም አልተባለው 12 ከሆኑ እንደ ሐዋርያት 15 ከሆኑ እንደ ነቢያት ሆነው ቺን አገር ቺን ሃይማኖት ኦርቶዶክስ ተዋህዶ ሃይማኖትን ይታደጋሉ እግዚአብሔር በልባቸው አነሳስቷቸው ይሄንን መልእክት ሰምተው እግዚአብሔር ይቀበለን ይስማን ብለው ደብረ ሊባኖስ ሄደው አዎ ያችን ሰባት ቀን ሱባኤውን ከያዙ በእውነት ለኢትዮጵያ ብቻ አይደለም ለዓለም ተስፋ ሊሆኑ ይችላሉ። እንግዲህ እንዲሰሙ የሚያደርጋቸው እግዚአብሔር ነው እንዲሄዱ የሚያደርጋቸው እግዚአብሔር ነው እግዚአብሔር ግን ተናግሯል መቼም ያላዘነ ጳጳስ
ያላለ ከሰብ አባስ በዚህ ጊዜ ሰው በረከሰበት ሰው በየቀኑ በሚታረድ በደም በሚፈስበት መከራ በበዛበት በዚህ ጊዜ የሃይማኖት ክፍፍሎች በገባበት ጉቦ በበዛበት ዘረኝነት በበዛበት በዚህ ጊዜ ያላዘነ አባስ ያላዘነ አባት የለም። ለምን እንደው አባቶች ተመረጡት ያልሽ እንደው የሃይማኖት መሪዎች ስለሆኑ ነው። ከበጵስና በላይ የለም መጨረሻው በጵስና። እንደ ሙሴ ምሳሌ አላቸው። ሙሴ ፊቱን ሸፈነ እንደተባለው ያ ሙሴ ተሸፈነበትን አሁን ጳጳሳት የሚሸፋፈኑበት እሱ የሙሴ መሸፈኛ ነው። ባህረ ኤርትራ እስራኤልን እንዳሻገረ ደግሞ በጎቹንም ያሻግሩ ጳጳሳት ናቸው። ክህነት ሰጥተው ህዝቡን ባርከው ቤተክርስቲያንን ባርከው ጸልየው ይህን ክፉ ነገር ለማሻገር ትልቁ አባታችን አቡነ ጴጥሮስ እዚ ጊዮርጊስ በስተው ጀርባ የምናየው ሐውልት የቆመላቸው አቡነ ጴጥሮስ 9 ቀን ደብረ ሊባኖስ ጸልየው ነው ሄድ ወደ መሃል ከተማ ደምህን ታፈሳለህ ያ ደም ደግሞ ስራ ይሰራል ኢትዮጵያን ነጻ ያወጣል ብሏቸው እግዚአብሔር በ9 ቀን ሱባኤ በ9 ቀን ጸሎት ከደብረ ሊባኖስ ወጥተው ሌሊቱን ሲጓዙ አድረው ጧት ደርሰው ደረታቸውን ሰጥተው ነው ጣሊያንን ከዛ ሀገር ጥረግረግ አርጋ ያወጡት በደማቸው። ደብረ ሊባኖስ ነው ያ መልእክት የተነገረው። እነዚህን ጳጳሳት እግዚአብሔር አነሳስቷቸው ሄደው ይህን ነገር ካደረጉ በእውነት ለኢትዮጵያ ብርሃን ይመጣል ማለት ነው። መልካም እንግዲህ አባታችን በዚሁ በተናገሩት ቀጥታ ባስተላለፉት መልእክቶት ዙሪያ ላይ ውይይት ያደረገ ነው የምንገኘው። እንግዲህ በመጨረሻም አሁን ላይ ከተናገሩት መልእክታት በተጨማሪም እየደረሱ ያሉትም በሀገርም በቤተክርስቲያናችንም ላይ ብዙ አስከፊ ችግሮች ነው ዘመኑ የከፋ ነው ያለንበት ሁኔታና እንዴት እንሻገር ይሄንን ጊዜ እንዴት እንለፈው የሚለውን ሐሳብ ይስጡን መልእክቶትንም በዚያው ያስተላልፉልን አባታችን። በጣም ጥሩ ነው። እንግዲህ በ ነሐሴ 22 2015 በእማማ ሚዲያ በእማማ ቲቪ እና በእማማ ፌስቡክ በቀጥታ ስርጭት 6 መልእክቶችን አስተላልፌያለሁ። ብዙ ሰዎች ያዳመጡት ነው ያዩት ነው መልካም ነው። ግን እንዴት እንሻገር በሚለው ማጠቃለያችን እንዴት እንደምንሻገር እግዚአብሔር ተናግሯል። ከዚህ መልእክት ውስጥ ከነሐሴ 30 እስከ ጳጉሜ 6 ለ7 ቀን ጽኑ ምህላ በመላው ዓለም ለራሳችሁ መዳን ለራሳችሁ መወጣት ለራሳችሁ መቼም አንድ ሰው ወደ አዲስ ዓመት ሲሻገር ከነቆሻሻው መሻገር የለበት ልብሱን መግዛት ባይችል ያጥባል። የሚቻለው ከሆነ ግን ለአዲስ ዓመት ልብስ ያሰፋል ቤቱን ያጥባል ቀለም ይቀባል አዲስ ዕቃ ይገዛል ወደ አዲስ ዓመት ለመሻገር ማለት ነው። ስለዚህ ሰዎች ታጥበው ንስሐ ገብተው ታጥበው ይሻገሩበታል። የመሳፍንቱ መኳንንቱ ይችን ጳጉሜትን ወድቀው እየጾሙ እየጸለዩ መላ ያደረሱ ተጠቅመውበታል ተሻግረዋል። ስለዚህ ይህን ክፉ ዘመን ይሻገሩበታል ከኃጢአታቸው ይታጠቡበታል አዲስ ልብስ አዲስ ዓመት አዲስ ህይወት ይዘው ይሻገራሉ ማለት ነው። ስለዚህ በዚች 7 ቀን ከነሐሴ 30 እስከ ጳጉሜ 6 ቀን ነጭ ከማስከኞ እስከ ሰኞ ድረስ 7ቱን ቀን መህል አርገን ጸልየን አወድቀን ተነስተን እግዚአብሔር ሆይ ያለፈውን ተወው የወደፊቱንም አሳምርልኝ ተቀበለኝ ይቅርበለን ይላል ሁላችን በሰላም እንድንሻገር መልእክቴ ነው።
አባታችን እንግዲህ ለሰፊው ማብራሪያ በተመልካቾቻችንና እንዲሁም በማማ ሚዲያ ስም ከልብና መሰግናለን። እንግዲህ ማመሰግናለሁ። መልካም። እንግዲህ ተመልካቾቻችን በመልእክቶቻቸው ዙሪያ ላይ ሰፋ ያለ ማብራሪያ ያደረጉልን አባታችን ሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀልን ከልብ እያመሰገንን እናንተም አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ስለቆያችሁ ከልብ እናመሰግናለን። በሌሎች መራግብራችን እስከምንገናኝ ድረስ መልካም ቆይታን ተመኘን። ክብር ይስጥልን።